ኦኬ በድጋሜ የመጨረሻውን ኦፕሬተር ለማየት በፓርት 6 በፓርት 5 መጠናል ማለት ነው። ሶ የመጨረሻው ኦፕሬተር እንግዲህ አሳይመንት ኦፕሬተር ነው ብለናል። መጀመሪያ ሎጂካል ኦፕሬተርን አይተናል፣ አርትሜቲክ ኦፕሬተር ኤንድ አሳይመንት ኦፕሬተር የመጨረሻው ነው ማለት ነው። ሪሌሽናል ኦፕሬተርን አይተናል። አሁን አሳይመንት ኦፕሬተር ምንድነው ነው? አሳይመንት ኦፕሬተር አሳይመንት ማለት አሳይን ማድረግ ነው። የሆነ ቫልዩ ለአንድ ቫልዩ አሳይን ማድረግ መቻል ማለት ነው። ሶ is equal to ማለት አሳይን ማለት ነው። አሁን ለምሳሌ c is equal to a plus b will assign the value of a plus b to c ማለት ነው። ሶ ይሄ ማለት ኖርማሊ እኩል ይሆናል የሚለው ማለት እኩል ይሆናል የምንለው ማለት ነው። የሆነ ቫልዩ እኩል ይሆናል ብለን የምንሰጠው ቫሪያብል ቫልዩ ስንሰጠው አሳይመንት ኦፕሬተር ይባላል ማለት ነው። ሶ ፕላስ is equal to ማይነስ is equal to እነዚህ አሁን ሴም እንትን ናቸው። ኢኳል ቱ መጨረሻ ነው። ከዛ ከፊት ለፊታቸው ምን አለ? አርትሜቲክ ኦፕሬተር አለ። እሱ አሳይመንት ኦፕሬተር እንዴት ነው የሚሰራው ማለት ነው። አሁን ፕላስ is equal to ካወቅን ሌሎቹ በጣም ቀላል ናቸው የሚሆኑ ማለት ነው። እነዚህኞች ፓርቶች በጣም ቀላል ነው የሚሆኑ አንዴ ሲንታክሱን ካወቅን ማለት ነው። አሁን ለምሳሌ ፕላስ is equal to ማለት እዚህ ጋር እንደምታዩት ፕላስ is equal to ያለ ነው። c is equal to ማለት ነው። c is equal to c plus a ማለት ነው። c is equal to አለ c plus a ኦኬ። የመጀመሪያው ከኋላ ሄዶ ይደመራል ማለት ነው። የመጀመሪያው ከኋላ ሄዶ ይደመራል ማለት ነው። አሁን የኛውን የቅድሙን ላጥፋና እንደገና እንጀምር። ለምሳሌ int x is equal to 7 ኦኬ then int b now b is equal to or else እዚህ ጋር የb ቫልዩ እንስጠው 5 እንስጠው ማለት ነው። ሶ አሁን ፕላስ is equal to የሚለውን ፎርሙላ ማውጣት x is equal to x plus is equal to b ማለት exactly equal to x is equal to x plus b ማለት ነው። ሁለቱ ሴንቴንሶች አሁን ሴም ናቸው። ሉክ ፕላስ መጀመሪያ ነው፣ ከዛ b ነው። በግራ በኩል ያለው በቀኝ በኩል ሄዶ እንደገና ከሚቀጥለው ቫሪያብል ጋር ይደመራል ማለት ነው። አሁን ኤክስ ቻት እንዳልመጣች ቺኛዋ ፕላስ ኤክስን ይዛ ትሄዳለች። ኤክስ ፕላስ እንላለን፣ ከዛ ቀጣዩ ማለት ነው ቢ ሚል ቫልዩ ይሰጣል። አሁን እዚህ ጋር ሲ አውት ብናደርገው የቫልዩ ኦፍ ኤክስ ብናወጣ ኤክስ ስንት ሆኗል ማለት ነው? ኤክስ 7 ነበር። እንደገና ደግሞ አፕዴት ያደረግ ነው የማን የኤክስን ቫልዩ በማን የራሱ ቫልዩ ኤክስ ሲደመር ዋት የቢ ቫልዩ ኤክስ አሁን ስንት ነው ማለት ነው? 12 ነው ማለት ነው። ራን ብናደርገው የስ ራን አድርጎልናል። አሁን መጨረሻ ኤረሩ ዋርኒንግ 0 ነው። አውትፑቱ ምን ይላል? 17 ሆኗል ማለት ነው። አውትፑቱ እንዴት ሆነ? እዚህ ጋር ተሳስተን ነው ማለት ነው። ይሄኛው ራሱ ደምሮት ነው የመጣ መጀመሪያ ሉክ እዚህ ጋር እንሰራ ስንት ሆነ? 12 ሆነ። 12 እንደገና ሲደመር ዋት ቢ ያደረግነ እቺኛዋ ሴንቴንስ እንደገና አፕዴት አደረገችው ማለት ነው። አሁን 7 ነበር፣ 7 ሲደመር 5 12 እዚህ ጋር 12 ሆኗል ኤክስ። እንደገና ደግሞ መጠን እዚህ ጋር ሰራ ነው ማለት ነው። ያ 17 ያደርገዋል። አሁን እቺኛዋን ብናስወግዳት ወይም ደግሞ እቺኛዋን ብናስወግዳት ኮመንት ብናደርጋት እንደገና ራን ብናደርገው ቫልዩ ልናገኝ እንችላለን ማለት ነው። 12 የሚሆነውን ቫልዩ ኤግዛክትሊ እናገኘዋለን ማለት ነው። 0 ነው ይሄው 12 ይላል ማለት ነው። 12 ይላል። አሁን ይሄኛውን እናጥፋና የመጀመሪያውን እናጥፋና ሁለተኛውን እስኪ በዚህኛው መልኩ ደግሞ እንስራው። ሁለቱ ተመሳሳይ ናቸው ስላል ሁለቱ ቫልዩ the same result ይሰጡናል ማለት ነው። ራን ኮምፒውተር ቢዚ ሆኗል። yes አውትፑቱ ይሄው 12 ይሆናል ማለት ነው። ተመሳሳይ ናቸው ሁለቶቹ ተመሳሳይ ናቸው ማለት ነው። አሁን ይሄኛው ሎጂኩ ከገባን x plus b ማለት x plus is equal to b ማለት x is equal to x plus b ማለት ነው። እቺኛዋ መልቲፕሊኬሽን ብትሆን እቺኛዋ ሲምቦል መጣ ምን ትሆናለች? መልቲፕሊኬሽን ትሆናለች።
ዲቪዥን ቢትሆን ዲቪዥን ትሆናለች ሞጁለስ ብትሆን ሞጁለስ ትሆናለች ማለት ነው ልክ እዚህ ጋር እንዳያችሁት ደሴም ነው ሪዛልቱ ኦፕሬተሩ ብቻ ነው የሚለያየው ሎጂኩ ሲንታክሱ ደሴም አሁን c minus is equal to a ማለት c is equal to a minus I mean c minus a ማለት ነው c minus a ማለት ነው ሶ አሁን የዚህኛው እንትናችን ምንድነው የሚሆነው ማይነስ ብናደርገው እዚህ ጋር ማይነስ ብናደርገው ውጤቱ ምንድነው የሚሆነው x is equal to x minus b 7 minus 5 የx ቫልዩ ይሆናል ማለት ነው ፋይናሊ x ቫልዩ ስንት ይሆናል 2 ነው ማለት ነው ምክንያቱም 7 ሲቀነስ 5 2 is the value of what x ብለን እየሰጠነው ነው ማለት ነው ሶ አሁን ራን ብናደርገው 2 ነው ቫልዩ ማለት ነው 2 ነው ቫልዩ ማለት ነው ሶ ይሄኛው አሳይመንት ኦፕሬተር እንለዋለን ማለት ነው አሳይመንት ኦፕሬተር ሎጂካል ኦፕሬተር ሪሌሽናል ኦፕሬተር ኤንድ አርትሜቲክ ኦፕሬተር የሚሉትን በዚህ አይተናል በሚቀጥለው ደግሞ ስለ ኮንትሮል ስትራክቸር ሲሪየስ እናያለን ኮንትሮል ስትራክቸር ስንል ፍሎውን ጠብቆ እንዲሄድ ሶፍትዌሩ ወይም ፕሮግራሙ ጋይድ የምናደርግበት ሜካኒዝም ነው ጋይድ ማለት ነው አሁን ብለናል ፌስቡክ አሁን ስትጠቀሙ ሆም ላይ በተን ስትረኩት ሆም ላይ ይሄዳል ከዛ ከሆም ወጣችሁ ደግሞ ፍሬንድ ሪኩዌስት ስትገቡ ፍሬንድ ሪኩዌስት ላይ ይገባል ከዛ ከፍሬንድ ሪኩዌስት ደግሞ ቻት ስትገቡ ቻት ይሄዳል እሱ ፍሎ ኦፍ አክሽኑ ማለት ነው ከዛ ሄደ ከዛ መጣ ከዛ ወጣ ስትዘጉት ይዘጋል ስትከፍቱት ይከፈታል እሱን ባህሪ እንዲላበስ በምን መንገድ ነው እሱንን ኮንትሮል ስትራክቸር እንለዋለን በሚቀጥለው ቪዲዮ እናያለን እስከዛ ላይክ ሼር ሰብስክራይብ አድርጉ መልካም ጊዜ